ወደ ዝርዝር ዜናው አልፋለሁ። የአሜሪካን የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር የስልክ ንግግር አደረጉ። የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በነበራቸው የስልክ ቆይታ በኢትዮጵያ እየተከሰተ ያለው ግጭት እንዳሳሰባቸው ገልጸው ለሰላም ተጨባጭ እርምጃዎችን መውሰድ አስፈላጊ መሆኑን አጽንኦት ሰጥተውበታል። አንቶኒዮ ብሊንከን የኢትዮጵያ መንግስትን ጨምሮ ሁሉም በግጭቱ ውስጥ ያሉ አካላት ያለምንም ቅድመ ሁኔታ ጦርነቱ እንዲቆም በአስቸኳይና በቁም ነገር እንዲደራደሩ በድጋሚ ጥሪ አቅርበዋል። ወደ ሰሜን ኢትዮጵያ አፋጣኝና ያልተስተጓጎለ ሰብአዊ አገልግሎት መስጠት እንደሚያስፈልግና ለተቸገሩ ኢትዮጵያውያን ማህበረሰቦች ሁሉ ድጋፍ እንደሚያስፈልግም አጽንኦት ሰጥተው ተናግረዋል።